ምንድን ነው ሰማነው? ብዙ አልገረመን እኔና ኤብ ቺነቺን አስተካኪ ምርጥዬ ብዙ ይቀራል የሚለው ግጥም አለ፣ የሆነ ዙረታ የሚለው ሙዚቃ ላይ ማለት ነው። ሰማነው ብዙ አልገረመን እኔና ኤብ ቺነቺን አስተካኪ ምርጥዬ ብዙ ይቀራል። ኢየሱስ ይገርማል ሲቆጥር ራሱ ልክ እንደ ጀንትልማን። ይሄን ያንን አሻሽል ኒግ ማሊሳማኒ ያለ ዘፈን ያወጣል አንድ ሽጉጥ ለጁ ላይ። አሁን ቆይ ታያላችሁ ልጄ እንደዚህ ያለ ብላችሁ ከገበሬ ላይ ጥይት ገዝታችሁ እንደ አርደኛ ሲያረጋችሁ ላይ ከገበሬ ላይ ብረቱን ገዝቼ ይሄ ይሄ አንጠጥሬ መጣቀለው ሲቼ ይሄ ይሄ ጋሃንጋ ያረጋኛል እንደ ጋጋ ብረት አለኝ የሚዋጋ ልክ እንደ ደለ በሰንጋ። ህንድ ፊልም ላይ ብቻ ነው ወክተሪ የማይሞተው ካገስር የት ሞተ እንደ ቫምፓየር ልቡ ላይ ተወኮበኝ። ሰላም ሰላም ሰላም፣ ውድ የኪዳ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ኮሜንቱን ያጨናነቀው የኤምኦቢ ነው ሰሞኑን እንግዲህ እና ባለፈው ቪዲዮ ለቅቄ ነበር። ከሱ በኋላ ኮሜንቱን በቃ ኤምኦቢ አዲስ አልበም አወጥቷል እና ከሱ ውስጥ ደግሞ ዋጋውን የሚለው በጣም በቃ አጨናንቆታል ኮሜንቱን እዚህ ጋር እንደምታዩት። እና ከኮሜንቶቹ መካከል አንብላችሁ እና ወደ ቪዲዮ እንሄዳለን። እዚህ ጋር እንግዲህ ጀለስ እባክህ ኤምኦቢ አዲስ ትሪ ይለቋል፣ እባክህ ስራልን ለልጅ ኤቢ ይመስላል ጋጋ ስርየት በእናትህ ስራልኝ ይላል። እንግዲህ ከልጅ ኤቢ ጋር ነው ጩቤው ማለት ነው። እዚህ ጋር ደግሞ ስታዩ ኧረ ልጅ ኤቢ መልስ ሰጠ ይላል። ልጅ ኤቢ መልስ ሰጥቷል ለኤምኦቢ፣ እሱንም የምናይ ይሆናል። እዚህ ጋር ኤምኦቢ አዲሱን አልበም ይላል። እንግዲህ እዚህ ጋር እንደምታዩት በጣም ያጨናንቀው በቃ የኤምኦቢ ነው። ኤምኦቢ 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 ዛሬ ይሰራበታል። ዛሬ ያው ዋጋውን የሚለውና ልጅ ኤቢ መልስ የሰጠበትን ቪዲዮ እንሰራለን። ከዛ ቀጣይ ደግሞ ኮሜንት ላይ አስቀምጬላችኋለሁ ላስት ቪዲዮ ላይ። እሱ ብዙ ላይክ ካገኘ እንግዲህ አልበሙን የምንሰራበት ይሆናል። ለቻናሉ አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ። እሺ በመጀመሪያ እዚህ ጋር እንደምናየው እንግዲህ ልጄ ቢ ምላሽ በኤምኦቢ ዲስ ላይ መልስ አልሰጥም አለ። ኦኬ ልጄ ቢ ምላሽ በኤምኦቢ ዲስ ላይ መልስ አልሰጥም አለ። ኦኬ ዲስ አድርገውት ነበር። ይሄ ከተምብኔሉ እንዳየሁት ነንፍታኛ አደገኛ ምናምን የሚል ዘፈን ባለፈው ሰርች የላችሁ ነበርና በሱ ዲስ ላይ ምላሽ አልሰጥም አለ ይላል። እና ይሄን እናየውና ከዛ ደግሞ ዋጋውን የሚለው ላይ እናየዋለን ማለት ነው የኤምኦቢን። ኦኬ መጀመሪያ ራሱ ዲስ ተደርጎ ነበረ። እኔ እሱን በደንብ እሱ ዘፈን በደንብ አልገባኝም፣ በደንብ ስላልሰማሁት ይሁን አላቅም። ብቻ እሱ ዘፈን ብዙ እንትን ይዟል፣ ግን እኔ ትንሽ እንትን አላልኩም ማለት ዲፕ ገብቻ አላየሁትም እሱም። አይ ሶ አም ሴድ ሺ ዋንስ እጄ ላይ እንደምታየው ሰዓት የለም፣ ጊዜ የለኝም ለእናንተ ማጠፎ። ገና ከመጀመሩ እኮ በቃ እዚህ ጋር ይሄ ራሱ ዲስ አይደል እንዲ? አንድ ዲስ እኮ ነው። እጄ ላይ ሰዓት የለም፣ ጊዜ የለኝም ለእናንተ። እሺ ምንም ነገር የለም። ሶ ሊስን ቱ ሚ ኬርፉሊ። ቅድም ምስሉ ላይ እንዳሳየኋችሁ እነዚህ ጀርኮፍ ተደርገው ከሶፋ ላይ የበቀሉ ልጆች ኤምኦቢ ይባላሉ። እኔ እሱን አላወቅኩም። ከሶፋ ላይ የበቀሉ ልጆች ከባድ ነው። በከባዱ ነው የተጀመረው እዚህ ጋር። ቤዚክሊ ኤምኦቢ ብዬ ሰርች ሳደርግ ዩቱብ ላይ ሀበሻ ውር ላይ ምናምን ነገር የሆነ ቪዲዮ አየው ማለት ነው። ቡም አጋር ነው ቪዲዮ አይሲ ሄለ ኦጂስ ኦጂዎች አሉበት ነፍሰው አለበት ምናምን ነገር ሶ አም ቲንኪንግ ኦኬ ሊደሮቻቸው ናቸው ምናምን ነገር ኦኬ እነዚህ ሰዎች ብሮ እሰ ሽት ሾው አይ ዶንት ጌት ሚ ሮንግ ኦጂዎቹ ምናምን ዲስሪስፔክት እያደረኩ አይደለም። ኦጂስ ዊ ኖው ሳብ ማይ ኢፊ ማ ብራዘር ዩ ኖ አም ሳምባ ሶ ለኢፊ ከመጣሽ ያው አንድ ነን። ለኢፊም ብመጪም ለእኔም ብመጪም አንድ አድርጌ ነው ወስዶ ሶ ኦኬ ለኤፊ ከመጣሽ አንድ ነን። ከኤፊ ጋር እንግዲህ የሆነ ቪዲዮ ሰርተዋል እና ኤፊን ነው መሰለኝ ዲስ ያደረጉት እና በኤፊ ከመጣሽ አንድ ነን ኢዝ ማይ ብራዘር ምናምን ነገር እያለ ነው። ምንድን ነው ሰማነው ብዙ አልገረመን እኔና ኤብ ቺነቺን አስተካኪ ምርጥዬ ብዙ ይቀራል
ሚሎ ግጥም አለ የሆነ ዙረታ ሚሎ ሙዚቃ ላይ ማለት ነው። ሶ እሱን ገልብጠው ምናምን ዲስ ለማድረግ ሞክሩ። ኦኬ፣ ይችን ይችን አስተካኪ ምርጥዬ ብዙ ይቀራል፣ እዚህ ጋር አስገባላችኋለሁ እሱን። ማኑ ብዙ አልገረመን እኔና ይችን ይችን አስተካኪ ምርጥዬ ብዙ ይቀራል። እሱ ላይ ዲስ ያደረጓቸው መጀመሪያ እነሱ ናቸው ማለት ነው። እና እሱን ይዘው ነው እነሱ ደግሞ ዲስ ለማድረግ የሄዱት ኤሞቢዎች ሲመስለኝ ማለት ነው። ሞከሩ ለድፍረታቸው እስኪ አንዴ። ግጃብ ግጃብ። ሶ ከዛ በኋላ ስለ ጋጋ ምናምን ደግሞ አሩ። ግጃብ ግጃብ ግጃብ። አይ ሶ ከዛ በኋላ ደግሞ አሩ ኖ ስለ ማሂ ምናምን ነገር ስትሉ ሰማችሁ ልበል? አሩ ኖ አሩ ኖ በህልማችሁም በመናችሁን አሁ ኖ ብቻ ግን ኦኬ፣ ዲስ ለማድረግ ነው ሀሳባችሁ፣ ዋናው ፖይንታችሁ። አሩ ነው ሁያ ቴንካወስ በልስ እኔ ከእናንተ አስቂኝ አለም አልመጣውም። ጀስ ለቹ ነው። አይ ሶ ዶን ቢ ፈኒ ሚ ባርም ላይ አምና ገነ ጊቭ ዩ ፋይ ሶ ዲስትራክ ይናፍቅሻል። This is your diss track. ኦኬ ዲስ ትራክ ይናፍቃችኋል፣ ይሄ ለእናንተ ይበቃችኋል እያለ ነው። በቃ አሁን እስካሁን የተናገርኩት ነገር ይሄ ነው ለእናንተ ዲስ ትራክ፣ እና እኔ ለእናንተ ዲስ ትራክ አልሰራም እያለ ነው። ሞቪ ዊ ኖው ሁ ዩ ኢዝ ሶ የገቡትን ትላልቅ ሰዎች ምናምን አይደለም እየተናገርኩ ያለሁት፣ ደስ ያደረጉኝም ብቻ ነው። አይ ይሄ ይመለከተናል ብላችሁ ምገቡ ካላችሁ ወይ ዲስ ኢዝ ፎር ዩ ቱ። ሶ ደስ ያደረጋችሁኝ ልጆች የሞቢ ክሬተር ናችሁ። አይ ሃሌሉያ ድፍረታችሁ በጣም ትልቅ ነው። ናም ሳምባ በጣም የሚገርመው ነገር እንደ አሸዋ እንደ አፈር ራሱ አላያችሁ። ሶ ያ ነቲንግ ቱ ሚ ማይ ያ ነቲንግ ቱ ሚ ኢፍ አይ ዋንት ቱ ኩክ ያ አይ ካን ኩክ ያ ፎር ላይፍ ናም ሳምባ አይ ካን ኩክ ዩ ኒግስ ፎር ላይፍ ብሮ አም ትራይንግ ቱ ቴል ዩ ትራይንግ ጌት ማኒ አም ትራይንግ ቱ ሻይን በት you're not gonna shine with me. I'm trying to tell you, so I'm not gonna make you shine. በጣም የሚገርመው ነገር ደግሞ ይሄን ዲስ የሚያደርጉት እኔ ብቻ አልነበረም፣ ሌሎችም ራፐሮች ዲስ አድርገው ፌም አግኝተዋል። ሀበሻውድ ላይ ማለት ነው። ሻራቱ ሀበሻውድ። ስለ ሀበሻውድ ምናምን አይመለከተኝም። ሰው ራፐሮቹ ግን የአራራ ልጆች ናችሁ፣ ዱርዬ ናችሁ። ነው ዳሱ ሰው ብሮ ዳሱ ሰው ዩኖም ተንባ እኔ የመጣሁበት ዱርዮች እንደዛ አይደሉ። ገብቶሻል? እንግዲህ ከቪዲዮ እንዳያችሁት ልጄቢ ምላሽ አልሰጥም ለነ ኤሞቢ፣ በቃ ከሌቭሌ በታች ናቸው እነዚህ ምናምን እያለ ነው። እና እንግዲህ እስቲ የዋግዋን የሚለውን ደግሞ የምናየው ይሆናል። ቀጥታ ወደ ቪዲዮ ገበሬ ላይ ብረቱን ገዝቼ አነጣጥሬ መታቀለው ስቼ ይሄ ከባድ ይመስላል። አጀማመሩ ምንም አላማረኝም። በጣም ከባድ ነው የሚመስለው። ከገበሬ ላይ ብረቱን ገዝቼ ደግሞ ታያላችሁ፣ ከገበሬ ላይ ገዝታችሁ ምናምን የሚል ነገር ነበረው። ከገበሬ ላይ ጥይት ገዝታችሁ እንደ አርደኛ ሲያረጋችሁ ላይ። እዚህ ጋር ደግሞ ኤኬ የምትባለው ከገበሬ ላይ ብረቱን ገዝቼ ምናምን ብሎ ቀጥታ በቃ ልጄ ቢን ነው ፎከስ አድርጎ የመጡት። ለውጠው
ሁኔ የውለ ፎቶ ሹት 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 ይጠቂ መወሰንች ከፍ ካለ አንዴ ከደቀኩት ሃኒ ብፈልግ እሷን ፌራሪ የአይደል ዝሆን ሎተሪ ጀሞነፍ ነው ካያው ያው ይቅረበት ሪ ለዛ ልጅ ከገባው እንገርዱት በዛፉን ከፈተ ትግዝል ገባው ይወሰንበት ነካተው ነካተው የተኛውን በሬ አደረጉ ተውዘይ አልገባቸው ቀመሬ ታይ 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 በለው ገባ ባለ ጉዳይ አስተጭነት መሳይ እንደላይ ዙሩ ደለስ ለሙሉ ከተማው መልክቱ ይደስ እጉታል ምን ያደርጋል ጉሳይ ደለስ ኤሞ ለሙሉ ከተማው መልክቱ ይድረስ ያቁታል ንጉስ አይከሰስ እኛንን ንጉስ ምናም ባይዘወይ በጣም አጀማመሩ ተመችቶኛል እነቱን ለመናገር በጣም በቃ የሆነ የሚገርም ቫይብ አለው የሆነ አላ ከውስጣችሁ የሚያነሳሳ ነገር አለ የሆነ ቢቱ ይሁን እንጂ የሆነ ብቻ ደስ የሚል ነገር አላችሁ አሶቱት ማይኩና ስለጁ ይቆፈርለት ጋዛ ጋዛ ማን ክሬዚ ይመርብሽ ወይስ ወይስ ወይስኪ ዊዘስ ብላት እኔ ምሳሙን ላት በላት አርሰማች ታጠቢ ስላት ተረዳጅ ፈሱር ርካት ክራፕ ክራፕ ማን ይገወሳብ ኤጌ ተቀበይ እንጂ ንጭሱ ልሳብ ኤኬ ንገ ዋጋውን ዋጋውን ራ ቀኝ ዜብሮ ሊጠብቀኝ ኦኬ አሁን የገባው ልጅ ይሄኛው ሁለቱን አቃቸዋለሁ መሃል የገባው ልጅ ግን አዲስ ነው እቺ ኤኬ ናት ይሄኛው ደግሞ ጃራስታ ምናምን ነገር መሃል የገባቹ አዲስ ናት እስካሁን ኦኬ ኤኬ አሁን ነው የገባው ማለት ነው እስቲ እንስማት ኤኬ ነው ሚዘው አይደለም ቆመ ተብቀኝ አትፍጠር ግርግር መጥፋን ነበረበት አንተ ድምፅ ከምድር ልክ እንደ ዳይኖሰር ሮንግ ተርን ከጫካው መሀለኝ ለህይወት ስትል ተር ተር ሲከበር አሎዊን ከችላለው ልክ እንደ ሞንስተር ሃይላይ ካር አስሞክ ዊድ እስቲኩም ሳይዱ አደስ ኤሞቪ ከመጣ አንድ አመት ሆኖታል ከቦ ዱርየው ተመችቶታል ዋን ዋን ውጭ ባር የለማው ማል ጋር ኤሞቪ አንድ አርጎታል በይ በይ ጊቢ እንከን አታውጭበት ያስተምርሻል ከቷ ታስቢ ዳንታ ስቤ ነው አይደለም በክፋች መልስ ጋ ኤክሰን ነው የማስወርካት አሉኝ ብዙ ቀርቀቦች ከቦይን በፓን ልክ እንደ 50 ሼዶኝ ባት በላይ በላይ አቦ ሸማኔ እሷም ወዷለች ፍጥነቴ ሺ ሰይ ኤኬ እንድ ፊልም ላይ ብቻ ነው ወክተሪ መሞተው ካገስርየት ሞተ እንደ ቫምፓየር ልቡ ላይ ቶኮበኝ ኧረ በለው ህንድ ፊልም ላይ ብቻ ነው አክተር የማይሞተው ጋጋ ስርየት ልቡ ላይ ተወክቶ ሞተ እያለ ነው ያረገኛል እንደ ጋጋ ብረት አለኝ የሚዋጋ ምናምን የሚል ነበረው ልጅ የቤሰረው በከዚህ በፊትና ያረገኛል እንደ ጋጋ ብረት አለኝ የሚዋጋ እና ጋጋ ስርየትም ሞቷል አክተር የማይሞተው ህንድ ፊልም ላይ ብቻ ነው እኔ እስካሁን በቃ ምንም ማለት ቃላቶች ያጥሩኛል ከቢት ቢት ከግጥም ግጥም የሆነ ቫይቡን አምጥተውታል ምናምን ይችላሉ ማለት በዚህኛው እንትን ምንም አስተያየት ልሰጥ አልችልም በቃ በጣም ሰው ካገስርየት ሞተ እንደ ቫምፓየር ልቡ ላይ ቶኮ በእንጨት አለማረጠን በጋብሎ ክርምት ጉዞ ወደ ሲኦል ቪአይፒ ተዘጋጅቶለት ብዙ አትናገር አፍ ሲከፈት ጭንቅላታየ ያው ቢገርመኝ ምን ያገናለፍኩ ባላየ ይመቸኛል ራሴ መፈጠ ሚሽን ኢምፖሲብል ሃኒ አንቺም ለድፍረቱ ዋጭ ደብል ደብል ቤቢ ክሪሚናል ግሪሉ ሳቁ ለጋራ ያጉናል አየን ሂሩጣ ግሪል እንዳይመስል ፓቲና ትዝታ ኢየሱስ ይገርማል ሲቆጥር ራሱ ልክ እንደ ጀንትልማን ይሄን ይሄን ያንን አሻሽል ኒግፋክ ምርጥዬ ይችን አሻሺ ብዙ ይቀራድ ምናምን ኢየሱስ ይገርማል ያለው እዚህ ጋር ደግሞ ኤፊን የተናገሩት ማለት ነው ኢየሱስ ይገርማል ልክ እንደ ጀንትልማን ይሄን ይሄን አሻሽል ይላል እዚህ ጋር ይኸውልሽ እዚህ ጋር ፓርቱን አስገባላችኋለሁ እዛ ጋር ያለው ማለት ነው ሰማኑ ብዙ አልገረመን እኔና እቺን አስተጋቂ ምርጥዬ ብዙ ይቀራል ትዝታ ኢየሱስ ይገርማል ሲቆጥር ራሱ ልክ እንደ ጀንትልማን ይሄን ይሄን ያንን አሻሽል ኒግፋክ ሳክቲክ አሳቤ ፍሉኪ ድፍረት ራግረር ያስገምምሃል ሃኒ መታሩሜ በሚኒ ሶስት ቀን አይሞላኝ እንዳንተ ማይ ብቀራለ ቼሪ አለችንቼ አሬ እዚህ ጋር እኔ ማለት ምንም አይደለም በቃ እዚህ ጋር
ሶስት ቀን ይሆኖኛል ብሎ ነበር እሱ ማለት ነው። እዚህ ጋር አስገባላችሁ አለ እሱንም ፓርት ያንዳንዱ ነው በቃ ማስገባላችሁ። ያገኘው ሽለታ እንዳቺ ዘረጋጋ ሶስት ቀን ይሆኖኛል ወዘቴ እንዳይረጋ እና እኔ እንዳንተ ሶስት ቀን ይሆነኝም ጄሪ ብትሄዳለች ስከባር እዚህ ጋር ስሙት። ሚኒ ሶስት ቀን አይሞላኝ እንዳንተ ማይ ብትቀራለ ጄሪ አለች እንጂ ፖዚሽንን ቀይር ኤፌላ እንዳደለች ሽግሯ ቁንጆ አያሳስባትም። ጌት ቱ ወርክ በቲ መብረቱን ከደደቧ የጠፋኝ ላብራ ጂፒኤሱን በግራ በቀኝ ፖዚሽኑን ያሽው ተመችቶኛል ከቶ እንዳቀይሪው ነገ ዋጋውን ዋጋውን ግቢ በሏት ወደ ፓሪ ወደ ፓሪ ወደ ፓሪ ቆመች ምንድን ነው ምታዩ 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 ነቃ ብለሽ በይ ወዝወዝ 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 ሪሞቪ የለ መፍዘዝ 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 ምን ማለት ይቻላል ማለት አሁን እነዚህ ላቴ ማግባ በጣም ከበዱ። ኤምኦቢ በጣም አሪፍ ነው ግን አንዳንዴ ደግሞ በጣም ከመጠን በላይ ያልፋሉ ማለት ነው። በቃ ሪል ባድ ማን የሚባሉት ልጆች አሉ አንዳንዴ እንደሱ ይሆናሉ እና ከባድ ነው ከባድ ነው አረጋጉት። ቺ እሺ ውሃ ጠጡኝ ቡርቴ። ዋጋ ዋጋውን እንግዲህ ብለውታል ለጄቢ ዋጋውን ሰጥተውታል በያስባለሁ። በቃ ማለት ለጄቢ ለዚህ በጣም መመለስ አለብ በያስባለሁ ማለት እንደዚህ ይሄ ተንቆ የሚታለፍ ምናምን እንትን አይደለም። ምላሹ ከባድ እንደሚሆን አቃለው ግን ከለቀቀ ማለት ነው። ግን አሁን ስለዚህ ጋር አሁን ዝም ብላችሁ እናንተ ስታዩት ማለት ነው እኔ ከሁለቱም ጎን ሆኜ ምናምን ሳይሆን ኖርማል ዝም ብለው ብዙም ያወጡ አሉ ዲስትራክ ምናምን ማለት ነው። እና እነሱም ዝም ብለው ንቆ ቢያልፋቸው ችግር የለውም። እዚህ ጋር ግን ደስ የሚለው ነገር ምንድን ነው ቢፉ ሁለቱም ይችላሉ። በቃ ማለት ኤምኦቢ ማሪፍ ይሰራል ልጄቢ ማሪፍ ይሰራል። ስለዚህ እኔ ምላሽ ብሰጥ እንግዲህ አሪፍ ነው እላለሁ። እንደዚህ ንቀህ ምናምን የምታልፈው ነገር አይደለም። እንግዲህ እስቲ ምላሽ እንግዲህ እንደምሰጥ ተስፋ አድርጋለሁ። ልጄቢ እኔ ምንም ቃላቶች ያጥሩኛል። እዚህ በጣም በቃ ኤምኦቢ በጣም ከባድ። እንግዲህ ወደ ሬቲንግ ስንሄድ ቢቱ አሪፍ ነው፣ ፍሎ ተመችቶኛል። በጣም የሆነ ደስ የሚል ቫይብ ምናምን አላቸው። ትንሽ የደበረኝ የሆነ ግጥሙ ላይ በጣም በቃ አለ። አሁን ልጄ ቢዚ ጋር ሲናገር እንደዚህ አይነት ነገሮችን በስድስት ነው ገብቷቸዋል። የሆነ እየተቀየሰ ምናምን ነው እንጂ እነዚህ ቀጥታ ፊት ለፊት ነው የሚናገሩት ምናምን። በቃ ሪል ባድማን ያልኩት እሱን ነው። ሪል ባድማን እና ቀጥታ ፊት ለፊት ነው የሚናገሩት እና እሱን ነገር ትንሽ ቀየር እያደረጋችሁ ምናምን ብትናገሩ ፍሉካ እንትን ባትሉ ታሪፍ ነው። እንግዲህ ለዚህ ቪዲዮ ከ10 ሰጥቼዋለሁ። እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።